ሪከርድ ከዚህ በፊት ምንድነው የተማርነው የሚለውን ኤክስፕሌን አድርጌላችኋለሁ። አንደኛ ዲፋይን አድርገናል ምንድነው ዳታቤዝ የሚለው ዳታቤዝ ታይፕስ ምንድናቸው ታይፕስ ኦፍ ዳታቤዝ እና ዳታቤዝ ፋይል ታይፕስ ይለያያሉ ኦኬ አንዳንዶቹ ዳታ ታይፕስ ኦፍ ዳታቤዝን የዳታቤዝ ፋይል ታይፖችን ኤክስፕሌን ያደርጋሉ የዳታቤዝ ታይፕ ከተባለ ሲስተም ዳታቤዝ የሚባል አለ ራሱ ዩዘር ዲፋይንድ የሆነ ዳታቤዝ አለ እነሱ የዳታቤዝ ታይፖች የዳታቤዙ ራሱ SQL ሰርቨር ዳታቤዝ አዘ ዳታቤዝ የያዛቸው ናቸው እኛ እዚህ ላይ ያወራ ነው ግን ምንድነው ታይፕስ ኦፍ ዳታቤዝ ነው ታይፕስ ኦፍ ዳታቤዝ ማለት ሪሌሽናል ፍላት ፋይል እና ከዛ በኋላ ደግሞ ሃይራርኪካል ብለን የተናገርናቸው ማለት ናቸው ስለነዚህ ብዙ ጊዜ ጥያቄ አይጠየቅም ግን ምን ብለው ይጠይቋቸዋል ሪሌሽናል SQL ሰርቨር ምን አይነት ዳታቤዝ ነው ሊሏችሁ ይችላሉ ሪሌሽናል ዳታቤዝ ነው ብላችሁ ነው የምትናገሩት ኢንስታሌሽን ላይ በደንብ ኤክስፕሌን አድርጌላችኋለሁ ዳታቤዝ ዲዛይን ከማድረጋችን በፊት ምን አይነት ኮንሰፕት ነው የምንወስደው የሚለውን ኤክስፕሌን አድርጌላችኋለሁ ዳታቤዝ ክሬት ስናደርግ ኔሚንግ ኮንቬንሽን መስሪያ ቤቱ አለው ወይ ከዛ በኋላ እንዴት ነው ክሬት የምናደርገው ኮለመኖች እንዴት ነው ዲፋይን የምናደርገው ኖርማላይዝ እንዴት ነው የምናደርገው ዳታ ታይፖቹን እና ሳይዙ እንዴት ነው ዲፋይን የምናደርገው ብለን ኪዎቹን ኤክስፕሌን አድርጌላችኋለሁ ኪ እንዴት ዲፋይን እንደምናደርግ ማለት ነው ከዛ በተጨማሪ ዳታቤዝ ዲቨሎፕ ለማድረግ ላንጉዌጅ አለ እሱን ላንጉዌጅ ኤክስፕሌን ያደረኩላችሁ ነበር ከዚህ በፊት የመጣ ነው ማንኛውም ዳታቤዝ ላይ የሚታዩ ነገሮች በሙሉ ኦብጀክት ይባላሉ ማንኛውም ኦብጀክት ክሬት ማድረግ ትችላላችሁ አልተር ማድረግ ትችላላችሁ ድሮፕ ማድረግ ትችላላችሁ ቴብል ከሆነ ትራንኬት የሚል አለ ኦኬ በኋላ ላይ ስንመጣ ትራንዛክሽን የሚለው ላይ ደግሞ ኮሚት እና ሮል ባክ የሚባል አለ ሪኔም ማድረግ እነዚህ ነገሮች ምን እየተባለ ይጠራል ማለት ነው ዳታ ዴፊኒሽን ላንጉዌጅ ይባላል ማለት ነው ባለፈው ነግሬያችኋለሁ ዳታቤዝን በተመለከተ ዲፋይን ለማድረግ በደንብ አንደርስታንድ ታደርጉልኝ የምፈልገው ማንኛውም ዳታቤዝ ክሬት ለማድረግ ክሬት የሚል ኪወርድ ያስፈልጋችኋል ብያችኋለሁ ለሚላውንች SQL ሰርቨር ከዛ በኋላ አንድ ባንድ እያሳየኋችሁ እመጣለሁ ኦኬ ለምሳሌ እዚህ ጋር ልምጣና እንደዚህ አይነት ነው የሚመጣላችሁ የመጀመሪያው ስቴፓችሁ ምንድነው የትኛውን ዳታቤዝ ነው የምትጠቀሙት የሚለውን ዩዝ ብላችሁ ለምሳሌ እኛ የምንጠቀመው SMS 2020 SMS ኒው የሚል I think 2020 ነው ኒው ነው ያልኳችሁ ባለፈው ጊዜ የፈጠርኩላችሁ ማለት ነው ይላኩላችሁ anyway እሱን እናንተ ጋር ምን ተብሎ እንደተፈጠረ ቼክ አድርጉት እኔ ጋር የሚለው ግን SMS_new ነው እነዚህ ሁሉ ቴብሎች አሉ ሁላችሁም ቴብሎቹ ደርሰዋቸዋል ብዬ አስባለሁ ምክንያቱም ቴሌግራም ግሩፕ ላይ ያላችሁ ሰዎች በሙሉ እነዚህ ነገሮች ደርሰዋቸዋል ፕላስ ዌብሳይታችሁ እኔ ዌብሳይት ላይ ገብታችሁ እነዚህን ነገሮች እንዴት እንደሰራዋቸው ታያላችሁ ማለት ነው ስለዚህ እነዚህን ቴብሎች ከዚህ ጀምረን አሁን ብንመጣ ይሄ ዳታቤዝ ይባላል ተመልከቱ ኦብጀክት ነው የሚባለው ይሄ ቴብል ነው ኦብጀክት ነው ይሄ ዳያግራም ነው ኦብጀክት ነው ፋይል ቴብል የሚል አለ ኤክስተርናል ቴብልስ የሚባል አለ ግራፍ ቴብል የሚባል አለ ከዛ በኋላ ቪውስ የሚባሉ አሉ እነዚህ ነገሮች በሙሉ ምን ይባላሉ ኦብጀክት ይባላሉ ማለት ነው እነዚህን ሁሉ ክሬት ለማድረግ ምንድነው የምታደርጉት የመጀመሪያው ስቴፓችሁ ምንድነው ለምሳሌ ዳታቤዝ ቢሆን ክሬት የሚባል ሲንታክስ ኪወርድ ያስፈልጋቸዋል ብያቸዋለሁ ከዛስ ኦብጀክት ታይፑን ትነግሩታላችሁ ባይ ዘ ወይ ተመልከቱ ይችን ብራኬት እና ይችን ብራኬት ነገርኩ የምነግራችሁ ለምሳሌ አሁን አንዳንድ መስሪያ ቤት ስትገቡ ልክ እንደዚህ አድርገው ይሰጧቸዋል ክሬት ብላችሁ ኦብጀክት ታይፕ አድርጉ ማለት ይሄ ነገር እናንተ የምታስገቡት ፊልድ ነው ማለት ነው ስለዚህ ክሬት ትሉታላችሁ ዳታቤዝ ከሆነ ዳታቤዝ ትሉታላችሁ ማለት ነው ፎሎውድ ባይ ኦብጀክት ኔም ኦኬ ከዛስ ፕሮፐርቲ ካለው ፎሎውድ ባይ ፕሮፐርቲስ ማለት ነው እንደዚህ አድርጋችሁ ነው የምትሰሩት ማለት ነው አሁን በደንብ እዩ ይሄንን ለምሳሌ ዳታቤዝ ክሬት አድርጉ ብትባሉ ክሬት ትላላችሁ ምን ሲላችሁ ኦብጀክት ታይፑ ምንድነው አሁን በደንብ እዩ አንደርስታንድ ታደርጉልኝ የምፈልገው እንደውም ይሄንን ነው አሁን ኦብጀክት ታይፕ የሚባሉት ምንድናቸው ብትባሉ የመጀመሪያው ኦብጀክት ታይፕ ምን አለ ዳታቤዝ ተመልከቱ ሁለተኛው ኦብጀክት ታይፕ ምን አለ ቴብል ሶስተኛውስ ምን አለ ፕሮሲጀር አራተኛውስ ምን አለ ቪው አምስተኛውስ ምን አለ ትሪገር ስድስተኛስ ምን አለ ታይፕ እነዚህ በሙሉ ምንድናቸው ማለት ነው ኦብጀክት ታይፕ ይባላሉ ማለት ነው አያችሁት ትሪገር ተመልከቱ እነዚህ ሁሉ ምንድናቸው ማለት ነው ኦብጀክት ታይፕ ይባላሉ ማለት ነው ኦኬ ኦብጀክት ታይፕ ስትባሉ እነዚህ ነው የምትጠቅሱት ስለዚህ ክሬት ብላችሁ ዳታቤዝ ከሆነ ዳታቤዝ ትላላችሁ ማለት ነው ክሬት ብላችሁ ቴብል ከሆነ ቴብል ትላላችሁ ከዛ ክሬት ብላችሁ ፕሮሲጀር ከሆነ ፕሮሲጀር ትሉታላችሁ ክሬት ብላችሁ ቪው ከሆነ ቪው ትላላችሁ ክሬት ብላችሁ ትሪገር ከሆነ ትሪገር ታረጋላችሁ ታይፕ የሚባል አለ ዛሬ ያሳያችኋለሁ ክሬት ብላችሁ ታይፕ ትሉታላችሁ ማለት ነው this is really big this is really interesting now ይሄን ካደረጋችሁ በኋላ the next step ምንድነው የሚቀጥለው ተመልከቱ ወደዚህ ልምጣና ለምሳሌ ዳታቤዝ ኔሙን ሜንሽን ታረጋላችሁ ክሬት ትላላችሁ ምን ይላችኋል ዳታቤዝ አላችሁት ከዛ ስሙን ንገሩኝ ይላችኋል SMS_new_2020 ከሆነ ይሄ ስሙ ነው ማለት ነው የቴብሉንም ስም ንገሩኝ ይላል ስለዚህ ቴብሉ ለምሳሌ ስቱደንት የሚል ከሆነ ስቱደንት ትሉታላችሁ ማለት ነው ፕሮሲጀር ስሙን ንገሩኝ ይላችኋል ዩዥዋሊ ስቶር ፕሮሲጀር ከሆነ SP ብላችሁ ጀምሩ ይባላል ስለዚህ SP ትሉትና ጌት ዩዘርስ ወይም ደግሞ ጌት ስቱደንትስ ትሉታላችሁ ማለት ነው አያችሁ
ቪው ከሆነስ ወደዚህ ልምጣ ሶሪ እንደዚህ ላድርገውና ቪውስ ከሆነ ቪውን ደግሞ ስሙን ትሰጡታላችሁ ማለት ነው VW ብሎ እንዲጀመር አድቫይስ ይደረጋል ጌት ስቱደንት ትሉታላችሁ ማለት ነው አያችሁ ትሪገር ከሆነስ ትሪገርም እንደዛው ስሙን ይሄን ስም መስጠት ትችላላችሁ ለምሳሌ ኢንሰርት ልትሉ ትችላላችሁ ኢንሰርት ኢንቱ ስቱደንት ምንድነው ትሪገር ዛሬ ኤክስፕሌን አደርግላችኋለሁ ታይፕስ ብትባሉ ምንድነው የምታደርጉት ታይፑን ትናገራላችሁ ማለት ነው ለምሳሌ እዚህ ጋር ታይፕ ኔሙን ለምሳሌ ሶሻል ሴኩሪቲ ነምበር የሚባል አንድ ታይፕ መፍጠር ብትፈልጉ ሶሻል ሴኩሪቲ ነምበር ትሉታላችሁ ማለት ነው ከዚህ በተጨማሪ ከዚህ ከፕሮሲጀር እና ከቪው በተጨማሪ ፋንክሽን የሚባል አለ ኦኬ ፋንክሽንን ዛሬ ያሳያችኋለሁ ስለዚህ ፋንክሽን ከሆነ ኤፍኤን ብላችሁ ስም ትሰጣላችሁ ኤፍኤን ማለት ግዴታ አይደለም ኦኬ ፋንክሽን ኤፍኤን ብላችሁ ስሙን ለምሳሌ ጌት ግሬድ ብትሉት በስቱደንት አይዲ ይህንን ነገር ለምሳሌ አይዲውን አሳልፋችሁለት የዮሴፍ አይዲ 12 ነው እስኪ 12 የሚለውን ተማሪ ኮርስ ነምበር 11ን የወሰደ እስኪ ግሬዱን አምጣልኝ ለማለት ብትፈልጉ ይህን የምትሰሩበት ይሄ ምን እየተባለ ይጠራል ማለት ነው ኦብጀክት ኔም ይባላል ማለት ነው ናው ክሬኤት የሚለው ግን ለሁሉም ያገለግላል ተመልከቱ እዚህም ጋር ክሬት ነው የምትሉት ተመልከቱ እዚህም ጋር ክሬት ነው የሚባለው አያችሁት ሁሉም ጋር ክሬት ነው የምትሉት ክሬት የሚለው ሁሉም ጋር አለ ማለት ነው ቪው ከሆነ ቪው ዳታቤዝ ከሆነ ዳታቤዝ ቴብል ከሆነ ቴብል ፕሮሲጀር ከሆነ ፕሮሲጀር ቪው ከሆነ ቪው ትሪገር ከሆነ ትሪገር ከዛ ታይፕ ከሆነ ታይፕ አያችሁት ዳታቤዝ ከሆነ ስም ብቻ ነው የሚያስፈልገው ስለዚህ this is enough ማለት ነው በደንብ ይሄ በቂ ነው ኦኬ ዳታቤዙ ለምሳሌ ኦኬ you know what ማይክል የሚባል ዳታቤዝ ክሬት አድርግ ብለው ማይክልን ክሬት ዳታቤዝ ይልና ማይክል ብቻ ነው የሚለው ረን ያደርገዋል ረን ሲያደርገው አውቶማቲካሊ ዳታቤዙን ክሬት ያደርግለታል ማለት ነው እዛ ዳታቤዝ ውስጥ ሆኜ የቴብል ልፍጠር ካለ ማይክል ምን ማለት አለበት ማለት ነው ዩዝ የሚል ኪወርድ ይጠቀማል ከዛስ የፈጠረውን ዳታቤዝ ኔም ይናገራል ማለት ነው አያችሁት የዳታቤዝ ኔሙን አድርጎ ረን ሲያደርገው ያንን ዳታቤዝ ምን ያደርግለታል እዚሽ ጋር አምጥቶ አሁን የምትጠቀመው ዳታቤዝ ይሄ ነው እያለ ይነግረዋል ማለት ነው ኦኬ ይሄ ነው አሁን የኔን ብታዩ SMS_new የሚለው ነው ስለዚህ SMS_new የሚለው የኔ ዳታቤዝ ኔም ነው ማለት ነው ኦኬ ይሄንን እንዲህ አድርገን እንጠቀማለን ጉድ ናው ክሬት አልኩት ቴብል ከሆነ ቴብል እለዋለሁ ከዛ በኋላ ቴብል ኔሙን እነግረዋለሁ ቴብል ግን ምን ያስፈልገዋል በውስጡ ተመልከቱ እንግዲህ አሁን እንዴት ቢዩቲፉል እንደሆነ ማለት ነው ቴብል ግን ቴብል ለመባል ኮለመኖች ያስፈልጉታል ስለዚህ እንድታደርጉና ቴብል ከሆነ ክሬት የምታደርጉት ኮል1 ከዛ ዳታ ታይፑ ማለት ነው ኦኬ ከዛ ሳይዝ ካለው እንደዚህ ደግሞ አይነት ብራኬት ካለ ኦፕሽናል ነው ማለት ነው ሳይዝ አያችሁት ለምሳሌ አሁን ኢንቲጀር ሳይዙን መግለጽ አይጠበቅባችሁም አያችሁት ስለዚህ ኮለመን ኔም አያችሁት ኮለመን ኔም ልበለው ኮል ኔም ኮለመን ኔሙን ከዛ ዳታ ታይፑን ከዛ ሳይዙን ከዛ እዚህ ጋር ለምሳሌ ኤኒ ፕሮፐርቲ ካለ ወይንም ደግሞ ኤኒ ትሪገር ካለ ትሪገር ምን ማለት ነው ኤኒ ኮንስትሬንት ካለ ኮንስትሬንት ዲፋይን ማድረግ ትችላላችሁ ማለት ነው ለምሳሌ ፕራይመሪ ኪ ከሆነ ፕራይመሪ ኪ ብላችሁ ዲፋይን ታደርጋላችሁ ማለት ነው አያችሁት ከዛስ ኮማ ከዛስ ሁለተኛውን ኮለመን ትቀጥላላችሁ ማለት ነው አያችሁት ከዛ ሁለተኛው ኮለመን ላይ ግን ተመልከቱ አንድ ጊዜ ፕራይመሪ ኪ የሚለውን አንዴ ብቻ ነው ሜንሽን ማድረግ የምትችሉት ሁለትና ከዛ በላይ ከሆኑ ታች መጨረሻ ላይ ነው የምታደርጉት እንዳደርጋችሁ ጽፋላችሁ የመጨረሻው ኮለመን ላይ በደንብ የመጨረሻው ኮለመን ላይ ምንም አይነት ኮማ አያስፈልጋችሁም ማለት ነው ይሄ እንግዲህ በጣም ሲምፕል የሆነ ቴክኒክ ነው ከዚህ በፊት ነግሬያችኋለሁ ቴብልን ክሬት ለማድረግ እንደዚህ ነው የምታደርጉት ማለት ነው አሁን ለምንድን ነው ይሄንን ያመጣ ነው ብትሉ ተመልከቱ ይሄ አሁን እዚህ ጋር እቺን ነገር ፕሮፐርቲ የምትለዋን ወደ ላይ ልውሰዳት እዚህ ጋር ልምጣና እንዲህ ላድርጋት ተመልከቱ አሁን ምን አደረኩኝ ዳታቤዝ ክሬት ለማድረግ ክሬት የሚባል ያስፈልጋችኋል ተብያለሁ ኦብጀክት ታይፑን ንገሩ ተብላችኋል ዳታቤዝ ብየዋለሁ ኔሙ ማን ነው ሲለኝ ኦብጀክት ኔሙ ይሄንን SMS 2020 ብየዋለሁ ማለት ነው ቴብል ደግሞ ክሬት ለማድረግ ክሬት በሉ ተብያለሁ ይሄው ክሬት አልኩት ከዛስ ኦብጀክት ታይፑን ንገረኝ አለኝ ቴብል ነው አልኩት ከዛ ስሙን ንገረኝ ይለኛል እሺ ኦብጀክት ኔም አለኝ ከዛስ ፕሮፐርቲ ያለው እነዚህ ፕሮፐርቲ ይባላሉ ማለት ነው አያችሁት አዲሽናል ፕሮፐርቲ ማለት ነው ያንን ቴብል ያ ቴብል ኤግዚስት ለማድረግ እነዚህ ነገሮች ያስፈልጋሉ ማለት ነው you guys understand ስለዚህ እናደረኩኝ ከዛ ረን አደርገዋለሁ አውቶማቲካሊ ዳታቤዙን ክሬት ያደርግልኝ ቴብሉን ክሬት ያደርግልኛል ማለት ነው ቴብሉን ክሬት ሲያደርግልኝ ግን የመጨረሻዋ ኮለመን የመጨረሻዋ ላይን ኮማ ያስፈልጋል ኦኬ ጨርሳችኋል ኮለመን ዴፊኒሽኑን ጨርሳችሁ ስለዚህ ረን ልታደርጉ ነው ማለት ነው ይሄ ቴብል ክሬት ስታደርጉ የምትጠቀሙበት ነው ማለት ነው what about store procedure here you go ለምሳሌ SP get student የሚባል አንድ ስቶር ፕሮሲጀር ክሬት አድርጉ ተባላችሁ ምን አላችሁት ክሬት አላችሁት ፕሮሲጀር አላችሁት SP ስቶር ፕሮሲጀር አላችሁት በደንብ አሁን እዚህ ጋር ምን ያስፈልጋችኋል በብራኬት ይሄ በብራኬት ማለት ነው ምናልባትም ፓራሜትር የሚያስፈልገው ከሆነ ፓራሜትር ማሳለፍ አለባችሁ አለበለዚያ ግን ፓራሜትር አያስፈልግም ይለናል ፓራሜትር ሲጻፍ ደግሞ ማንኛውም ፓራሜትር አት በሚባል ሲምቦል ውስጥ ነው ፕሬሲድ የሚያደርገው አሳያችኋለሁ ፓራሜትር ማለት እንደሆነ ድጋሚ ማለት ነው ላስት ዊክም ለማሳየት ሞክሬያለሁ እዚህ መጡና ፓራሜትር አያችሁት ከዛስ የፓራሜትሩ ምን ያስፈልገዋል ዳታ ታይፕ ያስፈልጋችኋል ማለት ነው
ሁለትና ከዛ በላይ ፓራሜትር ሊያስፈልጋችሁ ይችላል። ኮማ ታረጉና አሁንም ፓራሜትሩ ቱ እንደዚህ ትቀጥላላችሁ ማለት ነው። የመጨረሻውን ፓራሜትሩ እንደጨረሳችሁ እንዲያርጋችሁ ዘጋላችሁ። ከዛ ስቶር ፕሮሲጀር ሁሉ ምን ያስፈልገዋል? አዝ የሚባል ኪወርድ አያችሁት። ከዛ ኦፕሽናል የሆነ ቢግን እና ኢንድ የሚባል ኪወርድ ያስፈልጋችኋል። ይሄ ማለት ምን ማለት ነው? ከዚህ ጀምረህ እስከዚህ ድረስ ይሄ ስቶር ፕሮሲጀር የሚሰራው ስራ ነው ብላችሁ እየነገራችሁት ነው ማለት ነው። ይሄ ኦፕሽናል ነው፣ መተውም ትችላላችሁ። ግን በጣም ክሊን እንዲሆን ከፈለጋችሁ እንዲህ አድርጋችሁ የምትፈልጉትን ስክሪፕት እዚህ ጋር ትጽፋላችሁ ማለት ነው። አያችሁት። ራይት አይዘር ኢንሰርት ኦር አፕዴት ኦር ዲሊት ኦር ፎር ዛት ማተር ክሬት የሚባል ትሰራላችሁ ማለት ነው። አያችሁት። ስለዚህ እነዚህን ትጽፋላችሁ ማለት ነው እዚህ ውስጥ። እስኪ ኤግዛምፕል ላሳያችሁ፣ ተመልከቱ። በኤግዛምፕል አሁን ለምሳሌ የተማሪዎችን ዳታ ሂደህ በአይዲያቸው የተማሪዎቹን ሪከርድ አንድ በአንድ አውጣ ብባል ምን አደርጋለሁ ማለት ነው? የመጀመሪያው ክሬት እለዋለሁ። ምን ሲለኝ ፕሮሲጀር እለዋለሁ። ስሙ ማን ነው ሲለኝ ኤስፒ ጌት ስቱደንት አልኩት። ስቱደንት ባይ አይዲ ልበለው። አያችሁት። ስሙ ሚኒንግፉል መሆን መቻል አለበት። ተመልከቱ። በምናቸው ተቀበልና ያለኝ በአይዲያቸው። ስለዚህ አይዲ እጠብቃለሁ ማለት ነው። ለምሳሌ ማይክል መጥቶ የስቱደንት አይዲ አንድን አምጣልኝ ሲለኝ አንድን፣ ለምሳሌ ሩት መጣ ሁለትን ስትለኝ ሁለትን ለማምጣት ከፈለኩኝ እዚህ መጥቼ ምን እለዋለሁ? ስቱደንት አይዲ እለዋለሁ። ዳታ ታይፑ ምንድነው? ኢንት። ተመልከቱ ምን እንደሆነ አያችሁት። ይሄ ፓራሜትር ነው ብያቸዋለሁ። ይሄ ፓራሜትር ዳታ ታይፕ ያስፈልገዋል ብያቸዋለሁ። ይሄ ዳታ ታይፕ ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ አንድ ቦታ ሄዳችሁ ዋት የተማሪዎቹን ሪከርድ እስኪ በአይዲያቸው ሰርች አድርግልኝ ብትባሉ የምትሰሩበት ማለት ነው። ከዛስ አዝ የሚባል ኪወርድ ያስፈልጋችኋል ብያቸዋለሁ። ቢግን ትላላችሁ፣ ኢንድ ትላላችሁ ማለት ነው። ተመልከቱ። አሁን እነዚህን ወደ ታች ላውርድላችሁ። እዚህ መታችሁ ምን ልትሉ ነው ማለት ነው? ኦኬ ዋት አዝ አልኩት። ሰሌክት ኦል ፍሮም ስቱደንት፣ ከስቱደንት ላይ ሄደ ሰርች አድርግ አልኩት። ኦኬ አይዲ ምን የሆነው ነው? ዌር አያችሁት። ስቱደንት አይዲ ኢዝ ኢኳልስ ቱ አያችሁት። ስቱደንት አይዲው ይሄ ያለፈልኝ ስቱደንት አይዲ አያችሁት። ይሄ ስቱደንት አይዲ ጋር እኩል የሆነ ማለት ነው። ለምሳሌ ማይክል መጥቶ ሁለት ሲለኝ ሁለት እለዋለሁ። ሶስት ሲሆን ሶስት ይለኛል ማለት ነው። ይህንን ረን ላርግና ላሳያችሁ መጀመሪያ ስቶፕ ፕሮሲጀሩ እንዴት እንደሰራ። ኦኬ አለ ይለኛል። ኦኬ ስቱደንት ባይ አይዲ የሚለው ኦልሬዲ ተፈጥሯል ከዚህ በፊት አለ ይለኛል። ላጥፋው ሄጄ። ኦኬ ኤኒ ስቶር ፕሮሲጀር የሚቀመጠው እዚህ ውስጥ ነው። በኋላ ላይ ያሳያቸዋለሁ። እንደውም ብዙዎቹን ላጥፋቸው ከዚህ ጀምሮ ያሉትን ማለት ነው። ኤስፒ ጌት ስቱደንት ባይ አይዲ የሚላለኝ ይሄው አጠፋሁት። ሄር ይገው። ይሄንንም ላጥፋው አያስፈልገኝም። ይሄንንም ላጥፋው በደንብ እንድታዩልኝ ይፈልጋለሁ። ኦኬ ይሄ ሶሪ ይሄንንም ላጥፋው። ከዚህ በፊት የተሰሩ ስቶር ፕሮሲጀሮች ናቸው። ጉድ ናው ተመልከቱ። ይሄ ስቶር ፕሮሲጀር እንዲሰራልኝ ከፈለኩ ሴሌክት አደረገውና ረን አደረገዋለሁ። ለምንድን ነው ሴሌክት ያደረኩት? ከላይ ያሉት ነገሮች ኤረር ሊያመጡ ስለሚችሉ ማለት ነው። ይሄን ብቻ አደረኩት። ኦኬ ይሄ ስቶር ፕሮሲጀር ክሬት ተደርጓል። ይሄ ማለት ምን ማለት ነው? ይሄን ስቶር ፕሮሲጀር የት ላይ እንዳለ ለማወቅ ከፈለጋችሁ በደንብ ይው። ስቶር ፕሮሲጀር ክሬት ካደረጋችሁ በኋላ ቴብል ስር ነው ያለው። ኦኬ ቪው ስር ነው ያለው። ስቶር ፕሮሲጀር ግን ፕሮግራሜቢሊቲ የሚል አለ። ከሱ ስር ስቶር ፕሮሲጀር የሚል አለ። ይሄ ላይ መታችሁ ሪፍሬሽ ብታደርጉት አሁን የፈጠርኩት ስቶር ፕሮሲጀር ይኖራል ማለት ነው። እሺ ኤስፒ ጌት ስቱደንት ባይ አይዲ የሚል አለኝ። ይቺን ኤክስፓንድ ብታደርጓ ፓራሜትር መኖርና ለመኖር እነግራችኋል። ይታያችኋል ፓራሜትር እንዳለኝ። ጉድ ከዛስ ምን አደርገዋለሁ? ይህን ስቶር ፕሮሲጀር ረን ለማድረግ ስሙን ተመልከቱ በደንብ ስሙን ፎሎውድ ባይ ፓራሜትር እነግረዋለሁ ማለት ነው። ኦኬ ስሙን ነገርኩት። ስቱደንት ጌት ስቱደንት ባይ አይዲ የሚል ነው። ከዛስ አንድን አሳለፍኩለት። ምን ያደርጋል? ልክ አንድን ሳሳልፍለት ኦኬ ስቱደንት አይዲ ኢዝ ኢኳልስ ቱ 1 ይሆን አምጣ እያልኩት ነው ማለት ነው። ተመልከቱ አያችሁት? አንድን አመጣልኝ። እስኪ ስቱደንት አይዲ 20 አለኝ እንደ እስኪ ስቱደንት አይዲ 20 የሚባል እስኪ ሰርች አድርግና አምጣልኝ አልኩት። እሺ እንዴት እንደማደርገው ይሄ ማለት ስቶር ፕሮሲጀር ይባላል ማለት ነው። ስቶር ፕሮሲጀር እንዴት ነው ክሬት የተደረገው? ሲምፕል ክሬት የሚባል ከዛ ፕሮሲጀር ከዛ ስሙ ከዛ ፓራሜትር ከዛ ዳታ ታይፕ ሁለትና ከዛ በላይ ፓራሜትር ካለን ሁለትና ከዛ በላይ ፓራሜትር በኮማ እየከፋፈልን ማድረግ እንችላለን ማለት ነው። ኤክሰርሳይዝ በደንብ ሰጣቸዋለሁ። በደንብ መስራት ይኖርባቸዋል ማለት ነው። ይሄ ስቶር ፕሮሲጀር ይባላል። ሲንታክሱ ግን ዘሴም ነው። ክሬት አለው፣ ኦብጀክት ታይፕ አለው፣ ኦብጀክት ኔም አለው። ከዚህ በታች ያሉ ፕሮፐርቲዎች ናቸው። ጉድ ይሄን ጨረስን። ይሄንን ኮሜንት ላድርገው። ኮሜንት ለማድረግ ሴሌክት ኦል ታደርጉና ከፈለጋችሁ እዚህ ጋር መታችሁ ኮሜንት ታደርጋላችሁ። ይሄ ማለት ምን ማለት ነው? ኦልዌይስ ፕሮግራሚንግም ላይ ይሁን ዳታቤዝም ላይ ይሁን ማንኛውም ቴክኖሎጂ ላይ ኮሜንት ማለት ሲስተሙ እንዳያውቀው ኢግኖር እንዲያደርገው አድርግ ማለት ነው። ኦኬ ለምሳሌ አሁን እንበልና ቤት ውስጥ አንድ ህፃን ልጅ ሲጮህ ዝም ብሎ እንትን ቢል ሬጉላር በሆነ ጩኸት ማለት ነው ኢግኖር እናደርገዋለን። ልክ እንደዛ ማለት ነው። አሁን የሆነ ችግር ተፈጠረ ብለን አናስብም። ትልቅ ሰው ከጮኸ ግን አዎ ችግር አለ ማለት ነው ብለን ነው የምናስበው። አንደርስታንድ። ስለዚህ ኮሜንት የሚባለው እሱ ነው። ኢግኖር አድርገው ይሄንን ላይ ማለት ነው። ኢግኖር አደረኩት። ናው ይሄን ጨረስኩ። ከቢው በፊት
ከፋንክሽን በፊት ቪው ላይ ልምጣና ላሳያችሁ። ቪው ምንድነው ያልኳችሁ ተመልከቱ። ቪው ላይ ስትሰሩ ክሬት ትላላችሁ፣ ቪው ትላላችሁ፣ ቪው ኔሙን ትነግሩታላችሁ። እንደ ስቶር ፕሮሲጀር ፓራሜትር ስለማይቀበል አዝ ትሉታላችሁ። ከዛ ቢግን እና ኢንድ ብታደርጉ ይመረጣል። ይሄ ማለት ምን ማለት ነው? ከዚህ ጀምሮ እስከዚህ ድረስ ነው ቪው የሚሰራው ማለት እኮ ነው። ከዛስ ቪው እንደ ስቶር ፕሮሲጀር ኢንሰርት አፕዴት ዲሊት አያደርግም። ለምሳሌ አሁን ስቶር ፕሮሲጀር እስኪ ዲሊት የሚያደርግ ስራ ብባል እንበልና ተመልከቱ። አሁን እስኪ የተማሪዎቹን ዳታ እናያቸው። ተመልከቱ። እዚህ ጋር ልምጣና የስቱደንትን ሪከርድ ላየው ኤዲት ልበለው። ተመልከቱ። የተማሪውን ሪከርድ ብታዩት እዚህ ጋር በጣም ብዙ ተማሪ አለኝ። እስከ 105 ተማሪ ድረስ አለኝ። እኔ ለምሳሌ 103 ተማሪ የሆነውን ዲሊት አድርግልኝ ብባል ምን አደርጋለሁ ማለት ነው? ስቶር ፕሮሲጀር ክሬት አደርጋለሁ ማለት ነው፣ ዲሊት የሚያደርግ ቪው ግን ዲሊት የሚያደርግ መፍጠር አልችልም። እስኪ ላሳያችሁ። ክሬት አልኩት፣ ምን ልበለው? ፕሮሲጀር አልኩት። ማን ነው እሱ አለኝ? ኤስፒ ዲሊት ባይ አይዲ አልኩት። አያችሁት? ዲሊት ስቱደንት ባይ አይዲ አልኩት። ፓራሜትሩን ንገረኝ ይለኛል። ስቱደንት አይዲ አልኩት። በስቱደንት አይዲ ሰርች እያደረግ ዲሊት አድርግ እያልኩት ነው ማለት ነው። ኦኬ። ከዛ አዝ ለዋለሁ፣ ከዛስ ቢግን ለዋለሁ፣ ከዛስ ኢንድ ለዋለሁ። አያችሁት ሲምፕል እንደሆነ። ከዛስ ዲሊት ለማድረግ ዲሊት ነው የምለው። ኦኬ። በኋላ ላይ መጥቼ በደንብ ኤክስፕሌን አደርግላችኋለሁ ዲሊት፣ አፕዴት፣ ኢንሰርት የሚሉትን ነገሮች። አሁን እያወራን ያለ ነው ስለ ክሬት ብቻ ስለሆነ ማለት ነው። ከዛ ዲሊት ለዋለሁ። ፍሮም ትላላችሁ። ከየት ሲለኝ ስቱደንት ለዋለሁ። ፍሮም የሚለው ኦፕሽናል ነው። ዌር ትሉታላችሁ። ስቱደንት አይዲ ኢዝ ኢኳልስ ቱ አት ስቱደንት አይዲ ትሉታላችሁ ማለት ነው። ሄሪ ጎ። ይሄ ማለት ምን ማለት ነው? ሂዶ ተማሪውን ሪከርድ ዲሊት ያደርጋል። ስቱደንት አይዲው እዚህ ያሳለፍኩለት ስቱደንት አይዲ ጋር አንድ አይነት የሆነ ማለት ነው። እስኪ ረል አድርገው። ይሄው እንደዚህ ያደረኩት። ከዛ በኋላስ ይህንን ለመጥራት ምንድን ነው የምታደርጉ ብያቸዋለሁ። ስሙን ፎሎውድ ባይ ቅድም የነገርኳችሁ ስንት የሚል ሪከርድ ነበረን? 103። ተመልከቱ። 103ን ዲሊት አድርግ እያልኩት ነው ማለት ነው። ምን ያደርጋል? ይችም 103 ይቀበላል። መጀመሪያ ከተቀበለው በኋላ ስቱደንት ላይ ሄደህ ዲሊት አድርግ ይለዋል። ምን የሆነውን ስቱደንት አይዲው ከዚህ ስቱደንት አይዲ ጋር ካለፈው ጋር አንድ አይነት የሆነውን እያልኩት ነው ማለት ነው። ለሚረን አንድ ሪከርድ ዲሊት ተደርጓል ይለኛል። ወይን ኤክስኪዩት ይሄን ስቱደንት የሚለውን አሁን ኤዲት 200 ሮውስ ብለው ያቺ 103 የምትባለው ሪከርድ አትኖርም ማለት ነው። you see 103 is not there. that means ዲሊት ያደርጋል። ይሄንን ዲሊት ግን ቪው ላይ ልስራው ብትሉ አትችሉም። ስለዚህ ቪው ምን ብቻ ነው የሚያደርገው? ሴሌክት ብቻ ነው የሚያደርገው ማለት ነው። ስለዚህ ሴሌክት የሚያደርግ ነገር ምሰሩ ከሆነ እዚህ ጋር ነው ምሰሩ። ፓራሜትር አይቀበልም፣ ሴሌክት ብቻ ነው የሚያደርገው። ስለዚህ ኢንሰርት፣ ዲሊት፣ አፕዴት እና ሴሌክትንም ጭምር የሚሰራ ከሆነ ስቶር ፕሮሲጀር ይባላል። ቪው ግን የተወሰኑትን ኮለመኖች ከቴብሉ ሄዶ ነው የሚያመጣልን ማለት ነው። ስለዚህ ይሄን ምን እናደርጋለን? ለምሳሌ እዚህ ጋር መጥቼ ሴሌክት ኦል፣ ለምሳሌ ፈርስት ኔም እና ላስት ኔምን ከማን ፍሮም ስቱደንት ለዋለሁ ማለት ነው። ኦኬ፣ እንደዛ አደረኩት ማለት ነው። ከዛስ ይችን ነገር ረል አድርጋት ተመልከቱ። ወርክስ ፋይን። ኦኬ፣ ኢንኮሬክት ሲንታክስ ቢግን ዊዝ ቢግን ይላል። ኦኬ፣ ሌት ሚ ሲ create view view name. okay, let me remove this guy. Should be working. let me now run. okay, good, successfully ሰርቷል ይላል። ግን ቢገን እና ኢንድ መስራት ነበረበት። anyway ይሄን ነገር ሰራልኝ። ከዛ በኋላ ምን አደርጋለሁ? select all from ብዬ ተመልከቱ ከቪው ምረጥ ለዋለሁ። አሁን እንዴት እንደሚመጣ ተመልከቱ። ይሄ ቪው ከቴብሉ ጋር ሄዶ ሁለት ኮለመኖችን ብቻ ያመጣል። ያ ቴብል ግን ብዙ ኮለመን የነበረው። ስለዚህ ሄዶ ምንድነው የሚያደርገው? ሁለት ኮለመኖችን ሄዶ ፒክ አድርጎ ከስቱደንት ዳታቤዝ ከስቱደንት ቴብል ላይ ያመጣል። ከዛ በኋላ ቪውን ስንመርጥ ግን ምን እናደርጋለን ማለት ነው? ሁለት ኮለመን ብቻ እናገኛለን ማለት ነው። ቴብሉ ቢሆን ኖሮ ሁሉንም ኮለመን ነበር የሚመልስልን ማለት ነው። this is advantage behind view ማለት ነው። ቪው ምን ያደርጋል? ሴሌክት ያደርጋል። ዋናው ለመጻፍ ግን ምንድነው የምናደርገው? ክሬት እንላለን። ኦብጀክት ኔሙ ምንድነው? ቪው፣ ስሙን ንገረኝ vw get፣ ከዛ በኋላ አዝ ብለን ሴሌክት ስታትመንት እንጽፋለን ማለት ነው። አያችሁት? እንዲህ የሚሰራ ከሆነ ከዛ በኋላ ቪውን ኤክስኪዩት ለማድረግ ምንድነው የምናደርገው? ሴሌክት ኦል ፍሮም ቪው እንላለን ማለት ነው። እዚህ ድረስ ግልጽ ነው ብዬ አስባለሁ። ጉድ ናው ቱዴይ ዊል ስታርት ለርኒንግ አባውት ፋንክሽን። ኦኬ